ሰላም ቤተሰብ እንዴት ናችሁ? ዛሬ ይዘንላችሁ የቀረብነው ኮርስ ኢንተርፕረነርሺፕ የዩኒቨርሲቲ ፍሬሽማን ኮርስ ማለት ነው። ከባለፈው ፓርት የቀጠለ ቻፕተር 1 የቀጠለ ነው ይዘንላችሁ የቀረብነው። ተከታተሉ። ኦኬ ታይፕስ ኦፍ ኢንተርፕረነርስ። ኦኬ እንግዲህ ኢንተርፕረነር የራሱ ታይፖች አሉት። 3 ሜን ታይፕስ ኦፍ ኢንተርፕረነርስ። The first one, individual entrepreneur. What individual entrepreneur mean? Individual entrepreneur is someone who started, acquired or franchised his or her own independent organization. የራሱ የሆነ ኢንዲፔንደንት ኦርጋናይዜሽን ክሬት ማድረግ የቻለ አንድ ሰው ኢንዲቪጁዋል ኢንተርፕረነር ይባላል። የራሱ ከማንም ተጽዕኖ ከማንም ነፃ የሆነ የራሱን ኦርጋናይዜሽን ማቋቋም የቻለ ፐርሰን that is called individual entrepreneur. The second one, intrapreneur. Intra you see, intrapreneur ማለት ደግሞ intrapreneur ማለት ደግሞ is a person who does entrepreneurial work with yet large organization. ከአንድ ኦርጋናይዜሽን ውስጥ በኦርጋናይዜሽኑ ስር ሆኖ የሚሰራው ስራ ግን ልክ እንደ ኢንዲቪጁዋል ኢንተርፕረነር ሁሉ ኢንተርፕረነሪያል ወርክ የሚሰራ ከሆነ ለምሳሌ አይዲያ ክሬት ማድረግ፣ አይዲያ ጀነሬት ማድረግ፣ ኢኖቬት ማድረግ እነዚህን በአንድ ኦርጋናይዜሽን ውስጥ ሆኖ የሚሰራ ከሆነ ምን ተብሎ ይጠራል? ኢንትራፕረነር ይባላል። ሶስተኛው ኢንተርፕረነሪያል ኦርጋናይዜሽን ነው። ይሄኛው ደግሞ አን ኦርጋናይዜሽን ነው። ሌሎቹ የፐርሰን ናቸው። እሺ ሁለቱም ፐርሰን ናቸው። ይሄኛው ደግሞ ኦርጋናይዜሽን ነው። አን ኦርጋናይዜሽን that create an environment in which all of its members can contribute in some functions to the entrepreneurial function. በአንድ ላይ ብዙ ሰዎችን ወይም ደግሞ እዛ ውስጥ የሚሰሩትን ሰዎች ኦርጋናይዜሽን ውስጥ የሚሰሩትን ሰዎች ኦርጋናይዝ አድርጎ ምን የሚያደርግ ኢንተርፕረነሪያል የሆነ ስራ ክሬት የሚያደርግ ከሆነ ኢንተርፕረነሪያል ኦርጋናይዜሽን እንለዋለን። ኦኬ this is all about types of entrepreneur. okay the next ሮል ነው የኢንተርፕረነርስ ሮል። ሰዎቹ አንድ ኢንተርፕረነር አንድ ስራ ክሬት በማድረጉ ምን አይነት ሮል አመጣ? ሮልስ ኦፍ ኢንተርፕረነር ኢን ኢኮኖሚክ ዴቨሎፕመንት። ኦኬ በኢኮኖሚክ በአንዲት ሀገር የኢኮኖሚ እድገት ላይ ምን አይነት በጎ ተጽዕኖ ያመጣል? the first one is improving in per capita income or wealth generation. ያቺ ሀገር ዌልዝ ጀነሬት እንድታደርግ ያደርጋል። ለምን? ሀገር ማለት ህዝብ ነው አይደል? የነፍስ ወከፍ ገቢ ካደገ ያቺ ሀገር ምን ትባላለች? ሀብታም ወይም ደግሞ መካከለኛ ገቢ ያላት ሀገር ትባል ትችላለች አይደል? አንድ ኢንተርፕረነር በመሆኑ ዌልዝ ጀነሬት አድርጓል ማለት ነው። ስለዚህ በኢኮኖሚው ላይ ፖዚቲቭ ኢፌክት አድርሷል። ጀነሬሽንስ ኦፍ ኢምፕሎይመንት ኦፖርቹኒቲ፣ ይሄኛው ደግሞ ዘበይስቱ ሰው ካምፓኒ ክሬት ሲያደርግ ኦፖርቹኒቲ ይፈጥራል። ኢምፕሎይመንት ኦፖርቹኒቲ ይፈጥራል፣ ለሌሎች የስራ እድል ይፈጥራል። ሌላው ኢንስፓየር አዘር ቱዋርድስ ኢንተርፕረነርሺፕ፣ ሌሎች ደግሞ አሁንም ኢንተርፕረነር እንዲሆኑ ኢንስፓየር ያደርጋቸዋል፣ ያነቃቃቸዋል። እሱን በማየት እሱን ሮል ሞዴል በማድረግ ሌሎችን ኢንተርፕረነር ለመሆን ይነቃቃሉ። ባላንስ ሪጅናል ዴቨሎፕመንት፣ አሁን ከአንድ ሴንትራል ሳይሆን ኢንተርፕረነሮች ከበዙ ወይም ደግሞ አንድ ኢንተርፕረነር በየቦታው ኢንተርፕረነሮች ቢዝነስ ክሬት ካደረጉ ሪጅናል ዴቨሎፕመንቱ ባላንስ ይሆናል። አንዱ አካባቢ ሃይ ዌልዚ ሆኖ አንዱ አካባቢ ፖስት አይሆንም። ተመጣጣኝ የሚባል አይነት የእድገት ደረጃ ይኖራቸዋል። ኦኬ ሌላው ኢንሃንስ ዘ ነምበር ኦፍ ኢንተርፕራይዝ ነው። የኢንተርፕራይዞችን ቁጥር ወይም ደግሞ የቢዝነስ ተቋማት ቁጥር ይበዛል። ይህም አንድ ፖዚቲቭ ጎን ነው ማለት ነው። ፕሮቫይድ ዳይቨርሲቲ ኢን ፋርምስ፣ በፎርሞች መካከል ዳይቨርሲፊኬሽን ይኖራል። ፕሮቫይድ ዳይቨርሲፊኬሽን ኦፍ ፋርምስ። ዳይቨርሲቲ ምን ማለት መሰላችሁ?
እዚህ ጋር አንድ ሲሚንቶ አምራች ካለ እዛ ጋር ብረት አምራች መኖር አለበት። እዛ ጋር ሪል ስቴት አልሚዎች መኖር አለባቸው ምናምን እርስ በርሱ የሚደጋገፍ ኢንዱስትሪ ይበዛል። ዳይቨርሲፊኬሽን ይሆናል ማለት ነው። ሌላው ኢኮኖሚክ ኢንዲፔንደንስ ነው። ያቺ ሀገር ከውጭ ሀገራት ዲፔንደንት ከነበረች ብዙ ኢንተርፕረነሮች በመውጣታቸውና ብዙ ኢንተርፕረነርሺፕ እዛ ውስጥ በመሰራቱ ራሷን ከዲፔንደንሲ ነፃ ታወጣለች፣ ራሷን ትችላለች ማለት ነው። ኮምባይን ኢኮኖሚክ ፋክተርስ እንደምታውቁት ኢኮኖሚክ ፋክተሮች እነዚህ ሮ ማቴሪያል፣ ሂውማን ሪሶርስ ምናምን እነዚህ ነገሮች ኮምባይን አድርገው ከአንድ ላይ መስራት ይኖራል። ሌላው ፕሮቫይድ ማርኬት ኤፊሽንሲ፣ ማርኬት ኤፊሽንሲ ሃይ የሆነ ማርኬት ኤፊሽንሲ ፕሮቫይድ ማድረግ ነው አንዱ። ቢኮዝ በዲማንድ እና በሳፕላይ መካከል መመጣጠን ይኖራል። ሌላው አክሰፕቲንግ ሪስክ፣ ኃላፊነት የሚወስድ ጄኔሬሽን መፍጠር። ኃላፊነት ይወስዳል። ማንም ሰው ለራሱም ለሀገሩም ኃላፊነት እንዲወስድ ያደርጋል። ማክሲማይዚንግ ኢንቨንተርስ ሪተርን። ሌላው ይህንን ሁሉ ካደረገ የኢንተርፕረነር ምን ያገኛል ነው ጥያቄው። ዩሲ ማክሲማይዚንግ ኢንቨንተርስ ሪተርን ታይ የሆነ ሪተርን ያገኛል። ሪተርን ሚንስ ፋይናንሻል ሪተርን ምላሽ ማለት ነው። ይህንን ሁሉ ካደረገ ኢንቨንት ካደረገ ክሬት ካደረገ ቢዝነስ ክሬት ካደረገ ፕሮፊት ያገኛል ማለት ነው። ፋይናንሻሊ ኤንድ ፐርሰናል ሳቲስፋክሽን ያገኛል ማለት ነው። ኦኬ ስለዚህ እነዚህ ምን ይባላሉ? ሮልስ ኦፍ ኢንተርፕረነር ይባላሉ ማለት ነው ኢን ኢኮኖሚክ። ኦኬ ሌላው ቀጣይ ፓርት ኢንተርፕረነሪያል ኮምፒተንስ ኤንድ ኤንቫይሮንመንት። ኢንተርፕረነሪያል ማይንድ ሴት ምን ማለት ነው? ኢንተርፕረነሪያል ማይንድ ሴት ማለት ራስን የስራ ፈጣሪ አድርጎ መቆጠር፣ ራስን ለስራ ፈጣሪ ነው የተፈጠርኩ የሚል ፒክቸር መስጠት ለራስ ዩ ሲ ኢንተርፕረነሪያል ማይንድ ሴት ቢውልድ ማድረግ ማለት ያ ማለት ነው። ኦኬ who becomes an entrepreneur? ማን ኢንተርፕረነር መሆን የሚችለው? ዘ ያንግ ፕሮፌሽናል ወጣቶች መሆን ይችላሉ። ዘ ኢንቨንተር ፈጣሪዎች፣ ክሬቲቪቲዎች እዚህ ጋር ፕሮፌሽን ባይኖራቸው እንኳን ኢንቨንተር ከሆኑ መሆን ይችላሉ፣ ኢንተርፕረነር መሆን ይችላሉ። ዘ ኤክስክሉድድ ማለት ምን ማለት መሰላችሁ? አንዳንድ ኢንቫይሮንመንቶች ከብዙሃኑ ማህበረሰብ በጣም የራቁ ከሆኑ ማለት ነው። በጣም የራቁ ከሆኑ ወይም ደግሞ ይሄ ምንድነው የሚባለው ባክዋርድ ናቸው ተብለው የተገለሉ አይነት ከሆኑ እዛ ውስጥ ኢንተርፕረነሮች ይኖራሉ። ለምን? ራስን ሰርቫይቭ ለማድረግ። እንዴት መሰላችሁ? ራሱ ለብቻቸው የሚኖሩ ማይኖሪቲዎች ይኖራሉ አይደል? እነዛ ማይኖሪቲዎች መገልገያቸው ለምሳሌ ባክዋርድ የሚባሉ አይነት ቁሳቁሶች ቢሆኑ እንደ ሸክላ ላይክ የመጓጓዣ እንትናቸው ምናምን። ስለዚህ ሁሉም መገልገያቸው ሸክላ ቢሆን ኤግዛምፕል ሸክላ የሚሰራ ሸክላን በተለያየ ዲዛይን እያረቀቀ ሸክላን እየሰራ ለዛ ኤክስክሉድድ ለሆነው ማህበረሰብ ኢምፕሩቭ የሚያደርግ ሰው ኢንተርፕረነር ይባላል። ኤክስክሉድድስ ማለት እነሱ ናቸው። ኦኬ ሌላው ኳሊቲስ ኦፍ አን ኢንተርፕረነር። አንድ ኢንተርፕረነር ምን አይነት ከሌላ የተለዩ ኳሊቲዎች አሉት? To be successful, an entrepreneur should have the following qualities. በደንብ ባሰበው መንገድ ሰክሰስፉል እንዲሆን ከተፈለገ እነዚህ ኳሊቲዎች ከዚህ በታች ያሉት ኳሊቲዎች ሊኖሩት ይገባል። አንደኛው ኦፖርቹኒቲ ሲኪንግ፣ ቅድም ብያችኋለሁ። ከዚህ በፊት እንዳልኳችሁ ኦፖርቹኒቲን ሁሌም ሲክ ማድረግ መቻል፣ ያየውን ፕሮብለም በሙሉ ቼንጅ ኢንቱ ኦፖርቹኒቲ ባይ ኢትሰልፍ። ፕሬዘርቪንግ ያንን ኦፖርቹኒቲ ጠብቆ ማቆየት you see until he gets reward from that opportunity, preserve that opportunity. risk taking ሪስክ አልባ የሆነ ቢዝነስ የለምና ሪስክን ቴክ ማድረግ። demanding for efficiency and quality እዚህ ጋር ዩኒክ ካልሆነ የተለየ አሰራር ከሌለው ማንም የሱን ፕሮዳክት የሚጠቀም
ከስተመር አያገኝምና ምን ላይ በደንብ ማተኮር አለበት? ኤፊሺየንሲ ላይ የአሰራር ብቃትና ኳሊቲ ላይ በደንብ ማተኮር አለበት። ኦኬ ሌላው ኢንፎርሜሽን ሲኪንግ እሱ በሚሰራበት ዘርፍ ላይ በቂ የሆነ ኢንፎርሜሽን ሊኖረው ይገባል። ኢንፎርሜሽን ሁሌም ቢሆን ኢንፎርሜሽን መፈለግ አለበት። ኢንፎርሜሽን ሲክ ማድረግ አለበት። ሌላው ከዚህ ይሄንን ነገር አይ ዊል አቺቭ ኢት የሚለው ጎል መኖር አለበት። ጎል ሴቲንግ ጎል ካለው የሚደርስበትን ካወቀ ምንድነው ያ ሰው ሃይ የሆነ ኳሊቲ ኦፍ ኢንተርፕረነር አለው ማለት ነው። ሌላው ፕላኒንግ ነው። ፕላን ማለት ታውቃላችሁ አካሄድ ግብ እናስቀምጣለን ጎል ሴት አድርገን ከዛ በኋላ ያንን ጎል አቺቭ ለማድረግ የምንሄድበትን ሂደት በግልጽ ማስቀመጥ is called planning። ሌላው persuasion and networking persuasion means ሌሎችን ማሳመን ሌሎችን ካንተ ጋር እንዲሰሩ ሌሎች እንዲያምኑህ የማድረግ ብቃት is called persuasion and not networking ከዛ የራቀ ሚኒንግ የለውም። ከብዙ ሰዎች ከብዙ ድርጅቶች ከብዙ ሀገራት ካሉ በአንተ በምትሰራበት ዙሪያ የኢንተርፕረነር በሚሰራበት ዙሪያ ያሉ ሰዎች ጋር ግንኙነት መፍጠር is called networking። building self confident መሆን አለበት። self confidence-ን ቢውልድ ማድረግ አለበት። listening to others እኔ ብቻ ልናገር እኔን ብቻ አዳምጠኝ ሳይሆን ሌሎችንም ማዳመጥ መቻል የቤስት የኳሊቲ ኢንተርፕረነር ማኒፌስቴሽን ነው። ሌላው ዲሞንስትሬቲንግ ሊደርሺፕ ሊደር የማድረግ ብቃት የመምራት ብቃት በደንብ ኦርጋናይዝ አድርጎ ማቴሪያልንም ፐርሰናልንም ሊደርሺፕ በደንብ የተላበሰ የመሆን ብቃት እነዚህ ኳሊቲዎች የአንድ ኢንተርፕረነር ኳሊቲዎች ናቸው ማለት ነው። ኦኬ